የዳዊት መዝሙር 33 እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናውም ዘውትር በአፌ እናገራለሁ። ነፍሴ በእግዚአብሔር ትከብራለች፣ ደጋጎችም ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አይጨልምም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም። እግዚአብሔር ቸር እንደሆነ እወቁ፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና፣ ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድልባቸውም። እግዚአብሔርን መፍራት አስተምራችሁ ዘንድ ልጆቼ ኑ ስሙኝ። ሕይወትን የሚፈቅድ በጎንም ዘመን ለማየት የሚወድ ሰው ማን ነው? አንደበትህን ክፉ ከመናገር ከልክል፣ ከንፈሮችህንም ሽንገላን አይናገሩ። ከክፉም ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን የሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድስ እንኳ አይሰበርም። ኃጢአተኞችን ክፋታቸው ያጠፋቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይታደጋል፣ በእርሱም የሚያምኑ ሁሉ አይጸጸቱም።